ስለ ነብዩ ሰለላሁ ዐለይሂ ወሰለም ማወቅ ዋጅብና ግዴታ ነው። ስማቸውን፣ ዘራቸውን፣ ዘሐረጋቸውን፣ አባታቸውን፣ አያታቸውን፣ የተላኩበትን ዓላማ ማወቅ የእያንዳንዱ ሙስሊም ግዴታ ነው። ቁርአን ላይ የተነገረው የራሳቸው ስም ብቻ የአባታቸው ስም አልተነገረም። ወይም መሆን የነበረበት አንድ ሰው ስሙ ከአባቱ ከአያቱ ጋር ነው መጠራት ያለበት፣ ማንነቱ በደንብ ፍንትው ብሎ ይታይ ዘንድ ይታወቅ ዘንድ። እነዚህ አራት ሱራዎች ላይ ሙሐመድ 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 ብቻ ነው የተባሉ፣ የአባታቸው ስም አልተጠቀሰም። ለምንድን ነው? ሁለት ምክንያት አለ። የነቢዩ ሙሐመድ የሰላቱ ሰላም ስማቸው ቁርአን ላይ ከመጠቀሱ ጋር ቁርአን ላይ የአያታቸው ስም የአባታቸው ስም አብሮ ያልተጠቀሰው ከሁለት ምክንያቶች አንጻር ነው። አንደኛው ከዚህ ስለ ነቢዩ ሙሐመድ የሰላቱ ሰላም በዝርዝር በሚገባ ልናውቅ ይገባናል። እሳቸውን እንዳናውቅ ያረጉን ነው። ልብ በሉ ያ ሸባብ ወያ አየቱሃል አኸዋት ወልኡመሃት፣ ነቢይን ዓለይሂ ሰላቱ ወሰላም እንዳናውቅ እየተደረገን ነው። በእሳቸውና በእኛ መሃል ሰዎች አጥር እያጠሩን፣ ስለ ነቢዩ ታሪክ ከማወቅ ይልቅ ስለ ሌሎች ተራ ስለሚባሉ ሰዎች የሰቀሏቸው ሚዲያ የሰቀላቸው የዘመኑ አርት የሚባለው ሙሲባ የሰቀላቸው ሰዎችን ታሪክ እንድናጠና እየተደረገን፣ ልጆቻችንም ታዳጊዎችም የነቢይን ታሪክ የሶሐቦችን ታሪክ ከማወቅ ይልቅ የዱንያ ሰዎችን ታሪክ እያወቁ ነው። ትንንሽ ልጆች ሲጠየቁ ወደፊት ምን መሆን ነው የምትፈልገው ሲባሉ ኳስ ተጫዋች፣ አርቲስት፣ ስለዚህ መጥፎ ትምህርት ቤት የሚማሩ ከካፍሮች ጋር ተቀላቅለው ውለው የሚያድሩ የወደፊት እቅዳቸው ሞዴላቸው ራዕያቸው ሌሎች ሰዎች ናቸው። የነቢይ ጠላት የሚባሉ ከአላህ የሚያርቁ ሌላ የነቢይን ዓለይሂ ሰላቱ ወሰላም ውዴታ እንዳናገኝ እንዳንወዳቸው በወደድናቸው ቁጥር እንዳንከተላቸውና ከሳቸው እንዳንመሳሰል መሀል ላይ እንቅፋት የሚሆኑ ሰዎች በስተዋልና የነቢይን ታሪክ ልንሰማ ልናጠና ይገባናል። فاسألوا أهل الذكر إن كنتم لا تعلمون. السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد، إن شاء الله تعالى في تلفيتاتكم بالو في كاوتش من ما مروا المنيرة في مهم علم السيرة يتسنى نبينا عليه الصلاة والسلام يهي والتاريخ باجروا وأنه أنه مبارو مسارتاوي سل نبيو يهي والتاريخ لأنه قاتل يمي قبونا تبوشن يمي داسس مزحفن لا تمرتو يتمرتو رأس المنيرة يميلنو باجر منيرة مالت برهان مالت عبري مالت المنيرة في مهم علم السيرة كسيرة وقت በጣም አንገብጋቢ የሚባሉ ነጥቦችን የያዘ ስለ ነቢዩ የህይወት ታሪክ መሰረታዊ ግንዛቤን የሚያስጨብጥ መጽሐፍ ማለት ነው። መጽሐፉ የተዘጋጀው በግጥም መልኩ ነው። ሁሉንም የነቢዩን የህይወት ታሪክ ከመጀመሪያ እስከ መጨረሻው የሚዳስስ አይደለም። እነማ ከሲራ የትምህርት ዘርፍ ውስጥ ከነቢዩ ሰለላሁ ዐለይሂ ወሰለም ውልደት እስከ ህልፈታቸው ድረስ ያሉ ከእሳቸው ጋር ብቻ የተያዙ ነጥቦችን የሚዳስስ ነው። በጥቅሉ በዚህ የሲራ ስንኝ ግጥም ዋና ዋና 30 የሚደርሱ የሲራ ነጥቦችን እንማማራል። ስለ ነቢያችን ሶላቱ ወሰላም እናውቃቸው የሚገቡ 30 የሚደርሱ ወሳኝ የሲራ ነጥቦችን እንዳስሳለን። አንደኛውና የመጀመሪያው የነቢይ ስማቸው ማን ነው? የአባታቸው ስም ማን ነው? የአያታቸው ስም ማን ነው? የዘር ሀረጋቸው ምን ይመስላል? እናታቸው ማናት? የት ተወለዱ? በምን ቀን ተወለዱ? በምን ወር ተወለዱ? ከእናታቸው በኋላ ያጠበቻቸው የጡት እናታቸው ማናት? ስንት የጡት እናቶች ነበሯቸው? ለነቢ ሰላቱ ወሰላም እናታቸው በስንተኛው ዓመታቸው ጥላቸው ሞተች? አባትና እናታቸው ነቢን ጥለው ከሞቱ በኋላ ነቢን ማን አሳደጋቸው? ያሳደጋቸው አያታቸው ስሙ ማን ነው? ስንተኛው ዓመት ላይ ሞተ? ከአያታቸው በኋላ ያሳደጋቸው አጎታቸው ስሙ ማን ነው? ስንተኛው ዓመት ላይ ሞተ? ከተወለዱበት አካባቢ ወደ ሌላ ሀገር የሄዱበት ውስን አጋጣሚ አለ። ከትውልድ ሀገራቸው የወጡባቸው አጋጣሚዎች አሉ። አንድ ሀገር ብቻ ነው የሄዱት። ያ ሀገር የት ነው? ስንት ጊዜ ወደዛ ተመላለሱ? የመጀመሪያ ጋብቻቸው ከማን ጋር ነበረ? ምን ይመስል ነበረ? በስንተኛው ዓመታቸው ነቢይ ሆኑ?
መቼ ምን ያክል ጊዜ መካ ቆዩ? መቼ ወደ መዲና ተሰደዱ? ጂሃድ መች ተደነገገ? ስንት ጊዜ ነብይ ሰለላሁ ዐለይሂ ወሰለም ራሳቸው በመሪነት ዘመቱ? ስንት ባለቤቶች ነበሯቸው? ስንት ልጆች ነበሯቸው? እነማን ናቸው የሚሉ በጥቅሉ 30 የሚደርሱ ወሳኝ የሲራ ነጥቦች ናቸው። ስለ ነብይ ሰለላሁ ዐለይሂ ወሰለም ማወቅ ዋጅብና ግዴታ ነው። ስማቸውን፣ ዘራቸውን፣ ዘረጋቸውን፣ አባታቸውን፣ አያታቸውን፣ የተላኩበትን ዓላማ ማወቅ የእያንዳንዱ ሙስሊም ግዴታ ነው። ቢስሚላሂ ራህማን ራሂም፣ በአላህ ስም እንጀምራለን። ቢሐምድ ረቢ አብደኡል ሙኒራ ثم الصلاة والسلام السيرة على نبي اسمه محمد أبوه عبد الله منه مفرد بسم الله الرحمن الرحيم بالله سم جمرالن الرحمن يزنتو سفينا قامي بهون الرحيم يزنتون وديت يمي قبات شو فترة تاتبامولو بالله بثن جدر سلم يادرقو بالله سم جمرالن ترون اگر سي جمر هليم بسم الله الرحمن الرحيم بلو مجمر سنة توداج ጥሩ ነገር ትልቅ ነገር ሲጀመር ምን ጊዜ ቢስሚላህ ማለት ሱና ነው። ቢስሚላህ ተብሎ ከተጀመረ በረካ ይሆናል፣ ጠቃሚ ይሆናል። ለዚህም ነው ስንበላ ቢስሚላህ እንላል፣ ስንጠጣ ቢስሚላህ እንላል፣ ልብስ ስንለብስ ቢስሚላህ እንላል፣ ወደ ቤት ወደ መስጂድ ስንገባ ቢስሚላህ እንላል። ይሄ ከተደረገ የምናደርገው ነገር ሁሉ ጠቃሚና የተባረከ ይሆናል፣ ከጉዳትና ከአደጋ የጠራ ይሆናል። ቢስሚላህ ብለን ስንጠጣ ምናልባት መጠጡ እንኳ የተመረዘ ቢሆን ምግቡ የተበከለ ቢሆን ምግቡ ውስጥ መጠጡ ውስጥ ያለውን ጎጂ ንጥረ ነገር ቢስሚላህ ያከሽፈዋል። ሰሚዕቱም ያ ሸባብ፣ ቢስሚላህ ብለን የተኛውን ነገር ስናደርግ ከምናገኘው ጥቅም አንዱ ቢስሚላህ ብለን የምናደርገው ነገር በረካ ይሆናል፣ ጠቃሚ ይሆናል። ድንገቱ እንኳ ውስጡ ላይ ጉዳት ቢኖር ክፋት ቢኖር ቢስሚላህ ያከሽፈዋል። ከሶሓቦች ውስጥ ቢስሚላህ ብሎ መርዝ የጠጣ ሶሓቢ አለ? ምንም አልሆነ። መርዝ መሆኑን ያወቀ ቢስሚላህ ብሎ መርዝ የጠጣ ከዛ ምንም ያልሆነ ሶሓቢ አለ? ቢስሚላህ ብሎ መርዝ የጠጡት ኻሊድ ኢብኑል ወሊድ ናቸው። ከዚህ ቢስሚላህ ስንል ከምናገኘው ጥቅም አንዱ የምንሰራው ነገር ስኬታማ ይሆናል፣ ጠቃሚና በረካ ይሆናል። ጉዳቱ እንኳ ቢኖረው ጉዳቱን ያስቀረዋል። አንዳንድ ልብሶች ከቆዳ ማይስማሙ ሊሆኑ ይችላል፣ የቆዳ በሽታ የሚያስከትሉ ሊሆኑ ይችላል። ቢስሚላህ ተብሎ ከተለበሱ ጉዳቱ ይቀራል ማለት ነው። ቢስሚላህ ብለን ከበላን እንጠግባለን። ቢስሚላህ ብለን ከጠጣን እንጠግባለን። ቢስሚላህ ብለን ከተኛን እንቅልፉ ለሰውነታችን ለአቅላችን ተስማሚ ይሆናል። እነዚህን ሁሉ ነገሮች ሌሎችም ነገሮች ያለ ቢስሚላህ ካረግናቸው በረካ ቢስ ይሆናል። እየበሉ ማይጠግቡ ሰዎች አሉ። በተለይ ልጆች ይጣላሉ ምግብ ላይ። አንዱ ምክንያት ሊሆን የሚችለው ሲጀምሩ ቢስሚላህን ስለረሱ ሊሆን ይችላል ማለት ነው። ቢሐምድ ረቢ አብደኡል ሙኒራ፣ አላህን በማመስገን ሙኒራን ጀምራለሁ አለ ጸሐፊው። ሙኒራ የምን ስም ነው? እዚህ ጋር የነቢን የህይወት ታሪክ የሚዳስስ መጽሐፍ ስም ነው። ሙኒራ ማለት አብሪ ማለት ነው። አላህን በማመስገን ሙኒራን ጀምራለሁ። ثم الصلاة والسلام السيرة ከዚያም አልሐምዱሊላህ ካሉ በኋላ ነቢ ላይ ሶላትና ሰላም ማውረድ የተለመደ ባህል ነው። ዑለሞች ኪታብ ሲጽፉ አልሐምዱሊላህ ይላሉ። ከዛ ነቢ ላይ ሶላቱ ሰላም ሶላዋት ያወርዳሉ። ጸሐፊው ወፈቀሁ አላህ ተዓላ ቢስሚላህ ካሉ በኋላ አላህን በማመስገን ጀምረዋል። ከዛ በሶስተኛ ደረጃ ነቢ ላይ ሶላትና ሰላምን አውርደዋል። ከዚህ የተፈለገው መጨረሻ ላይ ያስከትለው አሲረ ብለው አሲረ ከሚለው ሁለት ነገር ነው የተፈለገው። አንደኛ ቀጥሎ የሚዳስሱት ስለ ሲራ እንደሆነ ለመጠቆም ነው። ይሄ በበላጋ አነጋገር በራዓቱ ልስትህላል ይባላል። ምን ሊናገሩ እንደፈለጉ ገና ከመግቢያው መጠቆም ማለት ነው። ይሄ የረቀቀ የንግግር ዘይቤ ነው። ገና ከመግቢያው ቀጥሎ ስለምን ሊናገር እንዳሰበ ከሙቀድማው መገመት ይቻላል። ثم الصلاة والسلام السيرة ማወራው ስለ ሲራ ነው። ይሄ አንድ ትርጉሙ ነው السيرة የሚል። ሌላኛው ትርጉሙ ثم الصلاة والسلام السيرة አላህን ካመሰገኑ በኋላ ነቢ ላይ ሶላዋት ማውረድ ዑለሞች ዘንድ የተለመደ ነው። ያን በመከተል የዑለሞችን ልማድ በመከተል አላህን ካመሰገንኩ በኋላ ሶላዋት አወርዳለሁ። ከዛ አላ ነቢይን እስሙሁ ሙሐመድ ሶላትና ሰላም ነቢ ላይ ይሁን። የተኛው ነቢ ላይ? ስሙ ሙሐመድ የሆነው ነቢይ ላይ። የነቢያት አለቃ ስማቸው ሙሐመድ ነው። እሳቸው ላይ ሶላትና ሰላም በማውረድ እጀምራለሁ። ሲራ ብሎ ማለት የነቢይ ሶላት ወሰላም የህይወት ታሪክ ማለት ነው። ውልደታቸው፣ እድገታቸው፣ የዘር ሀረጋቸው፣
ሲራ ይባል። ቀደም እንደተከሰነው በዚህ ርዕስ ሁሉንም የነብዩ ሰለላሁ ዐለይሂ ወሰለም አጠቃላይ ህይወታቸውን ታሪክ አይደለም እንዳስ 30 የሚደርሱ ዋና ዋና ከሳቸው የሚያያዙ ነጥቦችን ነው ምናነሰው። የመጀመሪያው አላ ነብይን ኢስሙሁ ሙሐመዱ፣ የነብዩ ሙሐመድ ስማቸው ሙሐመድ ነው። ይሄ ከስሞቻቸው ሁሉ ምርጡ ስማቸው ነው። ብዙ ስሞች አሏቸው ለነቢ። ቡኻሪ ላይ ብቻ የተነገሩ ወደ 5 የሚደርሱ አሉ። አልሐሽር፣ አልዓቂብ፣ አልሙቀፋ ኢላ ገይር፣ በሌሎችም አሐዲሶች የተነገሩ አሉ። ነገር ግን በብዛት የሚታወቀውና የስማቸው ሁሉ ምርጥ የተባለው ቁርአን ላይ የተነገረው ስማቸው ማን ነው? ሙሐመድ ነው። ሌላ ተጨማሪ ስም አላቸው ቁርአን ላይ የተጠቀሰ፣ ተውራትም ላይ የተጠቀሰ፣ ኢንጂልም ላይ የተጠቀሰ። ቁርአን ላይ የተነገረ የስሞቻቸው ሁሉ ዋና ምርጡ ስማቸው፣ ታላቁ ስማቸው ሙሐመድ ነው። ሌላ ስምም አላቸው ቁርአን ላይ የተነገረ፣ ተውራት ላይ፣ ኢንጂል ላይ፣ ዒሳ ላይ የወረደው መጽሐፍ ላይም የተጠቀሰ ስም አላቸው። ማን ነው እሱ? አሕመድ። ወሙበሽረን ቢረሱል ያቲ ሚን ባዕድ እስሙሁ አሕመድ። ሌላ ደግሞ በሐዲቶች የተነገሩ በርካታ ስሞች አሏቸው። ከአንድ በላይ ስም የሚወጣው ብዙ ጊዜ ያለውን ደረጃ ያለውን ክብር ምን ያክል እንደሚወዱት ለመግለጽ ነው። እናት ልጇን አንዳንዴ በሶስት በአራት መልኩ ትጠራለች። ነቢይ ሙሐመድን አላህ ከማንም በላይ ስለሚወዳቸው ብዙ ስም ሰጥቷቸዋል። ዋናውና ትልቁ ስማቸው ግን ሙሐመድ። ሙሐመድ ማለት እጅግ በጣም የተመሰገነ ማለት ነው። ሙሐመድ ማለት እጅግ በጣም የተመሰገነ ማለት ነው። ብዙ የሚያስመሰግኑት ባህሪዎች ያሉት ማለት ነው። የሚመሰገንበት ብዙ ባህሪ ጥሩ ጎን ያለው ማለት ነው ሙሐመድ ማለት። አሕመድ ማለት ደግሞ እጅግ በጣም የተመሰገነ ማለት ነው። ተቀራራቢ ነው። ይበልጥ ጌታውን የሚያመሰግንም ማለት ነው። በንግግርም በተግባር አላ ነቢይን እስሙሁ ሙሐመዱ። ቁርአን ላይ የተነገረው የራሳቸው ስም ብቻ የአባታቸው ስም አልተነገረም። ወይም መሆን የነበረበት አንድ ሰው ስሙ ከአባቱ ከአያቱ ጋር ነው መጠራት ያለበት፣ ማንነቱ በደንብ ፍንትው ብሎ ይታይ ዘንድ ይታወቅ ዘንድ። አራት ቦታ ላይ የነቢይ ሙሐመድ ስማቸው ቁርአን ላይ ተጠርቷል ሙሐመድ በሚል ና ማካነ ሙሐመዱን አባ አሐዲን ሚን ሪጃሊኩም ሙሐመዱን ረሱሉላህ ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ አርሩሱል ወለዚ ኑዝለ ሱረት ሙሐመድ ና። እነዚህ አራት ሱራዎች ላይ ሙሐመድ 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 ብቻ ነው የተባሉ፣ የአባታቸው ስም አልተጠቀሰም። ለምንድን ነው? ሁለት ምክንያት አለ። የነቢ ሙሐመድ የሰላቱ ሰላም ስማቸው ቁርአን ላይ ከመጠቀሱ ጋር ቁርአን ላይ የአያታቸው ስም የአባታቸው ስም አብሮ ያልተጠቀሰው ከሁለት ምክንያቶች አንጻር ነው። አንደኛው ሰው የሚለካው በራሱ በስራው እንጂ በአባቱ በአያቱ በዘር ሀረጉ አይደለም። ሰው የሚመሰገነው የሚከብረው የበላይ የሚሆነው የሚልከው እሱ ራሱ በሰራው እንጂ የገሌ ልጅ ስለሆነ አይደለም። ማንነታቸው ብቻ፣ ስማቸው፣ ስራቸው ብቻ የሚያስከብራቸው ሰው ናቸው። ሙሐመድ ይሄን ደረጃ ያገኙት የገሌ ልጅ ስለሆኑ አይደለም። ራሳቸው ጋር ባለ መልካም ስነ ምግባር ትልቅ ስራ ነው ለማለት ነው። ላ የንፈዑ ደል ጀዲ ኢንከል ጀዲ፣ አላህ ዘንድ የትልቅ ሰው ልጅ መሆን ምንም አይጠቅም። አላህ ዘንድ የሚጠቅመው ራስ ሰርቶ ተግቶ ትልቅ ስራ መስራትና ትልቅ መሆን ብቻ ነው የሚጠቅም። እኔ የገሌ ልጅ ነኝ፣ የዶክተር ልጅ ነኝ፣ የሀብታም ልጅ ነኝ፣ የሼክ ልጅ ነኝ ምንም አይጠቅም። የሚጠቅመው ምንድን ነው? ራስ የሰሩት ነው። አንተ ምን ትችላለህ? ቁርአን ላይ ጎበዝነህ፣ ሶላተል ጀማዓ አያልፍህም፣ 30 ጁዝ ቁርአን ሐፍበሃል። ይሄ ነው የሚጠቅመው አላህ ዘንድ እንጂ የገሌ ልጅ ስለሆንኩኝ ብሎ ስራት ላይ በሰላም ማለፍ አይቻልም። ሰው የሚለካው በምንድን ነው? ራሱ በሰራው እሱ ዘንድ ባለው። ስለዚህ የነቢይ የአባት ስም ያልተጠቀሰው ራሳቸውን ችለው የቆሙ ሙሉ የሆኑ ሰው ናቸው። ሁለተኛው ምክንያት ቁርአን ላይ ሙሐመድ ከተባለ ሌላ ሙሐመድ እንደሌለ ይታወቅ ዘንድ ነው። ቀጥታ ሙሐመድ ከተባለ ቁርአን ላይ በክብር ስሙ የተጠራ ሰማይ ምድር ላይ የሚታወቅ አንድ ሙሐመድ ነው ያለው። የአባቱ ስም ማን ነው? የቱ ሙሐመድ? የቱ አሕመድ? የቱ ጀማል? ከማል የሚባለው መቼ ነው? ብዙ ከማሎች ካሉ ነው አንድ ቦታ ላይ ሊጠቀሱ የሚችሉ። ቁርአን ላይ በሳቸው ከፍታ ልክ ስሙ ሊጠራ የሚችል ማንም የለም። ለዚያ ነው ሙሐመድ ብቻ የተባለ። ከነቢዩ ሙሐመድ ሰላቱ ወሰላም በፊት ብዙ የሚታወቁ ሙሐመዶች አልነበሩ። አረቦች ዘንድ ይሄ ስም ብዙ አልተለመደም ነበር። ነገር ግን ከጊዜ በኋላ መጽሐፍ የሚያውቁ ሰዎች፣ አይሁዶች፣ ክርስቲያኖች፣ ከነቢይ በፊት የነበሩትን ነቢያት የሚከተሉ ሰዎች ወደፊት ነቢይ ይመጣል ከመካ አካባቢ የሚወለድ ስሙ ሙሐመድ የሆነ ጀርባው ላይ የመደምደሚያ የነቢይነት መደምደሚያ ማህተም ያለበት በኋላ ላይ ደግሞ ቴምር ወደሚበዛበት ሀገር ወደ መዲና የሚሰደድ ተብሎ ሲነገር የሰሙ
የኔ ልጅ ነው በቃ ወደፊት ነብይም ይሆነው በማለት ልጃቸውን መሐመድ ያሉ ተገኝተዋል። ነገር ግን የሉም አይታወቁም በታሪክ የጸናው ለሳቸው ብቻና ብቻ ነው። على نبي اسمه ماذا محمد نبي لا صلوات اوردالو اسمه محمد بهونه نبي لا يا ከዛ አስከተለው ያባታቸውን ስም ተከሱ ابوه عبد الله አባቱ عبد الله نوا مناወድሰው ታሪኩን ከተለን መንዘረዘረው ነብይ የራሱ ስም ማን ነው መሐመድን ያባቱ ስም ደግሞ አብዱላህ ነው። ዝክተኛው የነብይ መታወቅ ያለበት ስም የዘር ሐረግ መሐመድ ኢብኑ አብዱላህ ኢብኑ አብዱል ሙጠሊብ ኢብኑ ሐሽም የሚለው እስከዚህ ማወቅ አለን። የራሳቸው ስም መሐመድ ነው ያባታቸው ስም አብዱላህ ነው። የነብይ ስም ማን ነው ሲባሉ ነብይ ብቻ ብለው ይመልሳሉ። የነብይን ስማቸውንም ከማያውቁ አብዱላህ የሚለውን ያባታቸውን አብዱል ሙጠሊብ የሚለውን የአያታቸውን ማያውቋል። መግቢያ አካባቢ ላይ እንደተጠቀሰው ነብይ መሐመድ ነብይ ሰለላሁ ዐለይሂ ወሰለም በዝርዝር ስማቸውን የተላኩበትን ዓላማ የተላኩበትን ሀገር ወዴት እንደተሰደዱ መቼ እንደሞቱ ልናውቅ ይገባል። እያንዳንዱ ሙስሊም ይሄን ሊያውቅ ይገባል። በተለይ ወጣቱ አሁን ላይ ስለ ነብዩ ስለ አቡበክር ስለ ዑመር ከማወቅ ይልቅ ስለ ኳስ ተጫዋቾች ስለ ዘፋኞች ስለ እዚሁ ዱንያ ላይ ብቻ ስማቸውም ታሪካቸውም ስለሚቀር ሰዎች ብቻ ነው አብዛኛው ሰው የሚያጠም። በተለይ ይሄ ኳስ የሚሉት ጣሁት አሁን ባለንበት ዘመን ኳስ ምንድን ነው? ጣሁት ነው። ከአላህ ውጭ የሚመለክ አምላክ ሆኗል። ለኳስ ብለው ሶላተል ጀማዓ የሚተው ሰዎች፣ ለኳስ ብለው የሚዋደዱ የሚጣሉ ሰዎች፣ የሚደባደቡ ሰዎች፣ የሚኮራረፉ ሰዎች፣ በዚህ መልኩ የሚወደድ አላህ እንጂ ማንም አይደለም። ለአላህ ብሎ የወደደ ለአላህ ብሎ የጠላ ኢማኑ ሞልቷል ተብሎ ከአላህ ውጪ ላለ ለማንም ለምንም ብሎ የወደደ ለማንም ለምንም ብሎ የጠላ ኢማኑ ጎድሏል ያለ ምንም ጥርጥር። ኳስን በጣም ከመውደዳቸው የመጣ የካፍር ምናልባትም የአይሁዶች ሙስሊም የፍልስጤም ወንድሞቻችንን የሚበድሉ አቅሷን ለማፍረስ የሚጥሩ ኳስ ተጫዋቾችን የሚያፈቅሩ የሚያደንቋል። ስለ እነሱ በጣም ከማወቃቸው የመጣ አላህ እስከዚህ ደረጃ ከመዋረድ ይጠብቀንና የጫማቸውን ቁጥር የሚያውቁ ሰዎች እገሌ የሚባለው ኳስ ተጫዋች የጫማ ቁጥሩ እንደዚህ ነው ይላል። ምን አረከሰ ሽንት ቤት አድርጎት የሚገባውን ጫማ ቁጥር ለማወቅ እስከመጣ ድረስ በእነማ የነቢ ስም ማን ነው ብትለው ነቢ ይልሃል። ጸጉሩ እንደዚህ ያከክ ሌላ ስም የለም አያውቅ። መች ተወለዱ አያውቅ። መች ነቢ የሆኑ በስንት ዓመታቸው አያውቅ። ይሄ መሆን የለበት። ከጨለማ ወደ ብርሃን ሊያወጡ ከሰዓት ሊያድኑን ሙሉ ሊያደርጉን የመጡ የሰው ልጅ ናቸው ነቢዩ መሐመድ ዓለይሂ ሰላቱ ወሰላም። ለቀድ መነ ላሁ ዐለ ልሙእሚኒነ ኢዝ በዐተ ፊህም ረሱላ ምን አንፉሲህም የትሉ ዐለይህም አያቲህ ወዩዘኪህም። አላህ ለምእመናን ትልቅ ውለታን ውሏል። ከራሳቸው የሆነ የሰው ዘር የሆነ ነቢይ በመላኩ ከጨለማ የሚያወጣቸው ቁርአን የሚያስተምራቸው ሐዲስ የሚያስተምራቸው ከጉድለት ከእንከን ከእድፍ የሚያጠራቸውን ነቢይ ለሰው ልጆች አላህ በመላኩ ትልቅ ውለታ ውሎላቸዋል ብሏል። ፀሐይና ብርሃንን ከማግኘት ከፀሐይና ከብርሃን ከፀሐይና ከጨረቃ ከምናገኘው ጥቅም የበለጠ ከነቢይ ተጠቅመናል። ካመንን በሳቸው ካመንን ከተጠቀምንባቸው ፀሐይ ጨረቃ ውሃ የሚጠቅመን ውጫዊ አካላችንን ለመገንባት ለአዱንያ ኑሯችን በነቢይ ማመን እሳቸውን መከተል ግን የሚጠቅመን ለአኼራችን። በሳቸው ያላመነው ወደ ጀነት የሚያልፍበት መንገድ የለም። በሳቸው የምናምነው ያዘዙንን ሁሉ ምን ተገብረው የእሳቸውን ዝርዝር ባህሪያቸውን አኽላቃቸውን ስለምግባራቸውን ሁኔታቸውን ስናውቅ ነው። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ከመጀመሪያ እስከ መጨረሻ አላህ ዘርዝሮ ባህሪያቸውን ነግሮናል። ሰሓቦች ያዩትን ስለሳቸው አስተላልፈውልናል። እንዴት ይበሉ እንደነበረ፣ እንዴት ይጠጡ እንደነበረ፣ ጸጉራቸውን ጺማቸውን እንዴት ያበጥሩ እንደነበረ፣ ጫማ እንዴት ይጫሙ እንደነበረ፣ እንዴት ይተኙ እንደነበረ፣ እንዴት ይገቡ እንዴት ይወጡ እንደነበረ፣ ከአዋቂዎች ጋር ከሕፃናት ጋር እንዴት ይኗኗሩ እንደነበረ ስለሳቸው ያልተነገረ ነገር የለም። የነቢይ የህይወት ታሪክ ሐዲስ ሸሪዓ በዝርዝር ከመነገሩም የመጣ ከደጋ ቀደምቶች መሃል አንዱ ጸጉርህን እንኳ ማከክ ስትፈልግ እንዴት መታከክ እንዳለበት የሚያሳይ የነቢይ ሱና ካለ በዛ መልኩ እንጂ አትከክ ብላ ስንበላ ብስምላህ ብለን እንድንበላ በቀኝ እጃችን እንድንበላ ከበላም በኋላ እጃችን ከማጠባችን በፊት በምላሳችን እንድንጠርግ ስንበላ የወደቀ ካለ አንስተን ብስምላህ ብለን ቆሻሻውን አስወግደን እንድንበላ ከአጠገባችን እንድንበላ ሰው ፊት ያለውን እንዳንበላ አስተምረው ነው። ምንም የቀረ ነገር የለም። ይሄን ሲናገሩ ሰሓቦች አንዱ አይሁድ ይሰማና
እናንተ ሁሉን ነገር መሐመድ አስተምሮናል ተላላችሁ ስለመጸዳጃ ቤት አስተምሯችኋል እንዴ ብለው ጠይቋል በማሾፍ መልኩ አው ስለመጸዳጃ ቤት ስራተ አስተምሮናል መጸዳጃ ቤት ሲገባ እንኳን ተሮጦ ዝም ተብሎ አይገባ ስንገባ በግራ አግር ነው የሚገባው በአፋችን ደግሞ ምን ላለን اللهم اني اعوذ بك من الخبث والخبائث نلا سيوتا ደግሞ ምን ይባላል غفرانك قال يا ደግሞ الحمد لله الذي اذهب عني الاذى وعافاني يبال መጸዳጃ ቤት ላይ ቁጭ ሲባል ወደ ቂብላ ዞሮ መቀመጥ አይቻልም። ጀርባን ወደ ቂብላ ማዞር አይቻልም። ከቂብላ በተቃራኒ ወደ ሆነ አቅጣጫ ነው ቁጭ የሚባል። መጸዳጃ ላይ ሆኖ ማውራት አይቻልም። አላ ኸላፊን በይነ አህሊል ዒልሚ ፊ ዳህ የተለያዩ አዳቦች አሉ። ይሄን ሁሉ ነቢ ያስተምረው ነው። ስለዚህ እኛን የሰው ልጅ ሊደርስበት ከሚችል ከፍታ ሊያደርሱን ነው የመጡት። ከድንቁርና ሊያወጡን ነው የመጡት። ወደ ጀነት ይዘውን ሊሄዱ ነው የመጡት። ይሄን ሁሉ ውለታ ያዋሉልን ነቢ ስማቸውን ባህሪያቸውን የሚወዱትን የሚጠሉትን ያዘዙትን የከለከሉትን ልናውቅ ይገባናል። ሲራቸውን ባወቀን ቁጥር ልብ በሉ የነቢና የሶላተ ሰላም የህይወት ታሪክ ሲራቸውን መልካም ስነ ምግባራቸውን ባወቀን ቁጥር ይበልጥን ወዳቸዋለን። ምክንያቱም እንዲወደዱ የሚያደርግ ባህሪ ብዙ ስላላቸው ሁሉም ባህሪያቸውም ይወደድ። አብዝተን በወደድናቸው ቁጥር ደግሞ አብዝተን እንከተላቸዋለን። በትንሹም በትልቁም እሳቸውን እንመስላለን። እሳቸው እንዳደረጉት እናደርጋለን። አለባበሳችን እንደሳቸው፣ የፀጉር አያያዛችን እንደሳቸው ይሆናል። አበላላችን እንደሳቸው ይሆናል። የከለከሉን እንከለከላለን። ምን ወደው ሰው ተው ያለን እንተዋል። አድርግ ያለን እናደርጋለን። አብዝተን በወደድናቸው ቁጥር ደግሞ አብዝተን እንከተላቸዋለን። አብዝተን በተከተልናቸው ቁጥር ጀነት የመግባት እድላችን ሰፊ ይሆናል። በሰላም ጀነት እንገባለን። ወኢን ቱጢዑሁ ተህተዱ። ነቢ ሙሐመድን ከተከተላችሁ ከታዘዛችሁ ሂዳያን ቀናውን መንገድ ትጨብጣላችሁ፣ ከዛ ጀነት ትገባላችሁ ተብለናል። ስለዚህ ስለ ነቢይ ሙሐመድ ዐለይሂ ሰላቱ ወሰላም በዝርዝር በሚገባ ልናውቅ ይገባናል። እሳቸውን እንዳናውቅ ያረጉን ነው። ልብ በሉ ያ ሸባብ ወያ አይቱ አልአኸዋት ወልኡመሃት፣ ነቢይን ዐለይሂ ሰላቱ ወሰላም እንዳናውቅ እየተደረገን ነው። በእሳቸውና በእኛ መሃል ሰዎች አጥር እያጠሩን፣ ስለ ነቢዩ ታሪክ ከማወቅ ይልቅ ስለ ሌሎች ተራ ስለሚባሉ ሰዎች የሰቀሏቸው ሚዲያ የሰቀላቸው የዘመኑ አርት የሚባለው ሙሲባ የሰቀላቸው ሰዎችን ታሪክ እንድናጠና የተደረገን። ልጆቻችንም ታዳጊዎችም የነቢይን ታሪክ የሶሐቦችን ታሪክ ከማወቅ ይልቅ የዱንያ ሰዎችን ታሪክ እያወቁ፣ ትንንሽ ልጆች ሲጠየቁ ወደፊት ምን መሆን ነው የምትፈልገው ሲባሉ ኳስ ተጫዋች፣ አርቲስት፣ ሩባ ማሻአላህ እዚህ ያሉ ሙስሊም ወንድሞቻችን ልጆቻችን ይሄን አይሉም በአላህ ፍቃድ። ግን ሚሏል ስለ መጥፎ ትምህርት ቤት የሚማሩ ከካፍሮች ጋር ተቀላቅለው ውለው የሚያድሩ የወደፊት እቅዳቸው ሞዴላቸው ራያቸው ሌሎች ሰዎች ናቸው። የነቢ ጠላት የሚባል ከአላህ የሚያርቁ ሌላ የነቢን ዐለይሂ ሰላቱ ወሰላም ውዴታ እንዳናገኝ እንዳንወዳቸው በወደድናቸው ቁጥር እንዳንከተላቸውና ከእሳቸው እንዳንመሳሰል መሀል ላይ እንቅፋት የሚሆኑ ሰዎች በስተዋልና የነቢን ታሪክ ልንሰማ ልናጠና ይገባናል። ለዚህም ነው በየጊዜው የነቢን ስም ለማጠልሸት ይሞክራል። የሆነ ጊዜ ላይ ታስታውሱ እንደሆነ ዴንማርክ የሚባል ሀገር ላይ የነቢን ዐለይሂ ሰላቱ ወሰላም ምስል ሌላ ነገር አስመስለው ስለዋል። በተለያዩ ነጥቦች ላይ ነቢዩን ዐለይሂ ሰላቱ ወሰላም ክብራቸውን ለመንካት ክብራቸውን ለመቀነስ ሙከራ አድርገዋል። ነገር ግን አልተሳካላቸው። የነቢይን ክብር ለመንካት ብለው የሆነ ነገር ባደረጉ ቁጥር ሰዎች ይበልጥ ስለ ነቢይ እያወቁ ነው። ስለ ነቢይ ታሪክ፣ ስለ ነቢይ ስነ ምግባር፣ ስለ ነቢይ ጀግንነት፣ ስለ ነቢይ ታታሪነት፣ አዛኝነት ባወቁ ቁጥር እንዲጠሏቸው ተብሎ ዘመቻ የተከፈተባቸው ሀገር ሰዎች ልጆቻቸውን ሙሐመድ እያሉ ነው በብዛት ወደ እሳቸው ዲን እየገቡ ነው። ምክንያቱም ታላቅን ያከብሩ ነበር፣ ለታናሽ ያዝኑ ነበር፣ የተቸገረን ይረዱ ነበር፣ የተራበን ያበሉ ነበር፣ ዝምድና ይቀጥሉ ነበር፣ ትንንሾችን ያጫውቱ ነበር፣ ትልቆችን ያከብሩ ነበር። እንደሳቸው ሙሉ ሰው ማን ነው? በጣም በባህሪያቸው ተደንቀው ብዙዎቹ ሰልመዋል። ፈረንሳይ ላይ፣ ጀርመን ላይ፣ ዴንማርክ ላይ፣ ሆላንድ ላይ፣ ሌሎችም ሀገሮች ላይ ነቢን ለማስጠልሸት ብለው የጀመሩት ሴራ በተቃራኒ ሆኖባቸዋል። ኢነ ሻኒአከ ሁዋ ማዳ አልአብሳ፣ አንተን የሚጠል እሱ ነው ዘሩ የሚቆረጥ እሱ ነው የሚያፍረው የሚዋረድ ተብሏል። አቡሁ ዐብዱላሂ አባታቸው ዐብዱላህ ነው። ሚንሁ ሙፍረዱ ከዐብዱላህ የተወለዱ ብቸኛ ሰው እሳቸው ናቸው። ይሄ ወሳኝ የሚባል ነጥብ። ለነቢይ ስንት ወንድምና ስንት እህት አላቸው ቢባል መልሱ ምንድን ነው? እሳቸውን ብቻ ነው የወለደው፣ ወንድም የሚሆን እህት የላቸውም። አቡሁ ዐብዱላሂ ሚንሁ ሙፍረዱ የተባለው ይሄ ነው። የነቢይ አባት ሌላ ከእሳቸው ውጪ ምንም አልወለደም። አላህ ለሚያውቀው ሒክማ ነው ይሄ የሚያደርገው። ከዚያም አስከትለው ወጀድሁ ሸይበቷ አባታቸው ዐብዱላህ ነው፣ ብቸኛ የእሱ ልጅም ናቸው፣ ወንድም እህት የላቸው። ነቢ ሰላቱ ወሰላም ለምንድን ነው ወንድም እህት እንዳይኖራቸው የተደረገው? ወደፊትም ትንሽ
ሚከብዱ ወይም ደግሞ እንዴት እንደዚህ ሆነ ለምን ብቻኛ ተደረጉ የሚያስብሉ ነጥቦች ይመጣሉ። እናታቸው ህፃን ያሉ ሞታ፣ አባታቸው ህፃን ያሉ ሞታ፣ ለብቻቸው ነው ያደጉት፣ የቲም ነበሩ ማለት ነው። ለምንድን ነው እንዲህ ሆነው? ነብይ ሰለላሁ ዐለይሂ ወሰለም ብቻኛ ሆነው እንዲያድጉ የተደረገው አላህ ተባረከ ወተዓላ ሁሉም ለሳቸው ሊያደርገው ይችላል የሚባለውን ነገር እሱ ሊያደርግላቸው ፈልጎ፣ አባትም ወንድምም አጎትም እህትም ይሁን ነገር ሊያደርጉ ሊጠብቁ ሊጦሩ ሊንከባከቡ ይችላል። ነገር ግን እንደ አላህ የሚንከባከብ እንደ አላህ የሚጠብቅ ማንም የለም። جعله يتيما ليتولاه هو بنفسه يتيم ያረጋቸው ወንድም እህት እንዳይኖራቸው ያረጋው ሁሉንም ቦታ ሸፈነው አላህ ሊንከባከባቸው ስለፈለገ ነው። وجده شيبته عبد المطلب ከአባታቸው ስም ከራሳቸው ስም ቀጥሎ የሚነሳው የአያታቸው ስም የነብይ አያታቸው ስም ሸይባን ሸይባ عبد المطلب ቀጥል ስሙን ሰዎች ዘንድ የሚታወቅበት ስም ነብይ ሰለላሁ ዐለይሂ ወሰለም የአያታቸው ስም ትክክለኛው ሸይባን አብዱልሙጠሊብ የሚባለው በምክንያት ቅጽል ስሙ ነው እንጂ የአያታቸው ትክክለኛ ስም ማን ነው? ሸይባን። አረቦች ዘንድ በብዛት የተለመደ ስም ነው፣ የክብር ስም ነው፣ የተለመደ የክብር ስም ነው። ታዲያ ለምንድን ነው ሙሐመድ ኢብኑ አብዱላህ ኢብኑ አብዱልሙጠሊብ የሚባለው? የነቢ አያት አብዱልሙጠሊብ ነው ለምንድን ነው የሚባለው ካለን፣ ለቀብ ነው። በቅጽል ስም ይታወቅ ስለነበረ እንዴት ነው ይሄ የሆነው? ለምን ከስሙ ይበልጥ ቅጽል ስሙ ታውቆ ሸይባ አብዱልሙጠሊብ እንዴት ተባለ የተባለ እንደሆነ፣ አብዱልሙጠሊብ የነቢ አያት በልጅነቱ መዲና ነበር የሚኖር። ከእናቱ ቤተሰቦች ጋር ከአጎቶቹ ጋር ያድግ ነበር። ከጊዜ በኋላ የሸይባ አጎቱ ሙጠሊብ ይባላል። የሸይባ የነቢ የአያታቸው አጎት ሙጠሊብ ይባላል። ሸይባ የነቢ አጎት መዲና ኖሮ ካደገ በኋላ አልሙጠሊብ ሊያመጣው ሄደ ወደ መዲና። ይዞ ሲመጣ ሸይባን አጎቱ አልሙጠሊብ ከመዲና እስከ መካ 400 ምናምን ኪሎ ሜትር በድሮ የጉዞ ሁኔታ ተንከራቶ ጉስቁል ብሎ መካ ሲገባ ጠቋቁሮ ነበር። ልክ መካ ሲገባ አልሙጠሊብ ከመዲና ባሪያ ገዝቶ መጣሉት። አብዱልሙጠሊብ ማለት ምን ማለት ነው? የሙጠሊብ ባሪያ ማለት ነው። ለምን የሙጠሊብ ባሪያ ከተባለ ሙጠሊብ አጎቱ ከመሆኑ ጋር ከተባለ ከመንገድ ሲመጣ ደግሞ ተቋቁሮ ሲያዩት ባሪያ መሰላቸውና አብዱልሙጠሊብ የሙጠሊብ ባሪያ አሉት እንጂ ስሙ ማን ነው? ሸይባን። የነቢ የአያታቸው ስም ማን ነው? ሸይባን። ለምን አብዱልሙጠሊብ ተባለ ከተባለ አጎቱ ሙጠሊብ ከመዲና ሲያመጣው ደካክሞ መንገድ ፊቱን ቀያይሮት ተቆር ብሎ ሲያዩት ባሪያ መሰላቸውና አብዱልሙጠሊብ አሉ። ከዛ ስለምን አልተቀየረም ከተባለ አንድ ነገር አንዴ ከተሰየመ ከታወቁበት በቀላሉ አይለቅ። ና እገሌ ሌባ ነው ከተባለ በቀላሉ አይለቅ። እገሌ ለቀልድ ለጫወታ የእገሌ ልጅ ነኝ ብሎ የተወሰነ ጊዜ ከታወቀ በቀላሉ አይለቅ። እገሌ አስቸጋሪ ነው ከተባለ በቀላሉ አይለቅምና ከመጀመሪያ ጀምሮ በትክክለኛ ማንነት ለመታወቅ ጥረት ማድረግ ነው። ከዛ በኋላ ነብይ ሰለላሁ ዐለይሂ ወሰለም በዚህ ስም ተጠርተዋል። እሳቸውም ቢሆን እንደ ነውር አልቆጠሩትም። ሰዎች ክብሩን ለመንካት ሳይሆን እንዲሁ ተገጣጥሞ ነው እንጂ ያሉት ባሪያ ነው ብለው እስከ መጨረሻ ያምኑ ስለነበር አይደለም። ቡኻሪ በዘገቡት ሐዲስ አነ ነቢዩ ላ ከዚብ አነ እብኑ ዐብድል ሙጠሊብ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። እኔ ነቢይ ነኝ፣ ማንም ሊያስተባብ ላይ ገባው ውሸት አይደለም። እኔ ደግሞ የዐብድል ሙጠሊብ ልጅ ነኝ ብለዋል፣ የልጅ ልጅ መሆናቸውን ሲገልጹ። ከዚያ አስከትለው ሸይኹ ረሒመሁላህ ተዓላ ሚን ነስሊ ዐድናነ ወአስሉሁ ልዓረባ ነቢ ሙሐመድ ዐለይሂ ሰላቱ ወሰላም የዘር ሀረጋቸው ነስል ዝርያቸው የአድናን ዝርያ ናቸው አሉ። አድናን የነ ኢብራሂም የኢስማኤል የኢብራሂም የኢስማኤል ልጆች ናቸው። ዘሩ እስከዛ የሚሄድ የዘር ሰንሰለት ነው። ሚን ነስል ልዓረብ የዘር ግንዳቸው ደግሞ ዝርያቸው አረብ ነው። ነቢዮች ሁለት አይነት ናቸው። አረብ የሆኑ አሉ፣ አረብ ያልሆኑ አሉ። ጥቂቶቹ ናቸው አረብ። በብዛት የሚነገረው አራት ነቢያት ናቸው አረብነታቸው የሚታወቅ ነቢ ሙሐመድ፣ ሹዐይብ፣ ሁድ ወሀከለ። ከዚያ ውጭ ያሉት አረቦች አይደሉም፣ ከአረብ ውጭ ናቸው። ስለዚህ የእስላምን ምንነት ወይም ታሪክን በትክክል የማያውቁ እስልምና የነቢያት የዘር ሀረግ ከአረቦች ጋር ብቻ የተያዘ ይመስላቸዋል። ነቢዩላህ ሙሳ አረብ አደሉ፣ ዒሳ አረብ አደሉ። አረብም ሁን ሌላ ላ ፈድለ ሊዐረቢይን ዓላ ዐጀሚ ኢላ ቢተቅዋን። ሰው አረብ ስለሆነ ነጭ ጥቁር ስለሆነ አይደለም፣ እሱ ጋር ያለው ስነ ምግባር ማንነት ነው ትልቅም ትንሹም የሚያደርግ። ከተለያዩ ሀገሮች ነቢያት ተልከዋል።
ታዲያ ቁርአን ላይ የተነገረን የተወሰኑ ነብዮች ብቻ ታሪክ ለምን ሆነ የተባለ እንደሆነ ለምሳሌ ነው የተጠቀሱት። ከተለያዩ ነገሮች አንፃር ከነበራቸው ትዕግስት አንፃር ከህዝባቸው ጋር ከነበራቸው ሁኔታ አንፃር ለናሙና የሚሆኑ ነብያት እንጂ የተጠቀሱት ለሁሉም ዓለም አላህ ነብይ ልኳል በየጊዜው። የት አለ የኢትዮጵያ ነብይ? የት አለ የኤርትራ ነብይ ትል ይሆናል። ምንሁም መን ቀሰሱና ዓለይክ ወምንሁም መን ለም ነቅሱስ ዓለይክ። ከነብያት ውስጥ ታሪኩን በዝርዝር የነገርነህ አለ ያልተነገረህም አለ ተብሏል። በተነገረው ተብቃቃ፣ በተነገረው ተብቃቃ። አላዋቂነት ሌላ ነገር ውስጥ ያስገባ። አንዴ ሌላ ሀገር ላይ ከሆነ ታክሲ አሽከርካሪ ጋር ብሬ የሄድኩኝ ሳለ ታውቃለህ፣ ሁሉም ነቢይ የተላከው ከአረቦች ሀገር ነው፣ ከሳውዲ ብቻ ነው፣ እኛ ፊልፒን ሀገር አንድም የተላከ ነቢይ የለም አለ። አያውቅም ታዲያ ይሄ ሁሉ የሆነው ለምን እንደሆነ ታውቃለህ አለኝ። እሺ ለምንድን ነው አልኩ። አረቦች አስቸጋሪ ስለሆኑ ነው። እኛ ምንም ስለማናስቸግር ከኛ ሀገር ምንም ነቢይ አልተላከም። ሁሉም ነቢይ የተላከው ከአረቦች ሀገር የሆነው አረቦች መጥፎና አስቸጋሪ ስለሆነ ነው ሲል ሰምቻለሁ። ከሁሉም ሀገር ከሁሉም አካባቢ ለሁሉም ህዝብ ነቢይ ተልኳል። ወለቀድ በዐትና ፊ ኩሊ ኡመቲን ረሱላ። አንዳንዴ ሀገሩ ተቀራራቢ ሆኖ የአንዱ ሀገር ለሌላኛው የሚደርሰው ነው ዘም ይባላል። ወሀሉመ ጀራ ወአስሉሁ ልዓረብ። የነቢዩ ሰላቱ ወሰላም የዘር ሀረጋቸው መጨረሻው የዘር ግንዱ አረብ ናቸዋል። ቅድም እንዳልነው አረብም ይሁን አጀም ሰው የሚለካው በስራው ነው፣ በስነ ምግባሩ ነው። አረብ አረብ ካልሆኑ አይበልጥም፣ ነጭ ከጥቁሩ አይበልጥም፣ አላህን በመፍራት እንጂ ብለዋል። አረብ ስለሆንክ ጀነት ግባ፣ አረብ ስላልሆንክ ጀሀነም ግባ አይባል። በል ነቢዩ ሰላቱ ወሰላም ጀነት በገባሁ ቁጥር ከፊት የጫማህን ኮቴ እሰማለሁ ምን አድርገህ ነው ብለው አንድን ጥንቁር ባሪያ ነቢይ ጠይቀዋል። ማን ነው እሱ? ቢላል። ጀነት በገባሁ ቁጥር ከፊት የጫማህን ኮቴ እሰማለሁ ምን አድርገህ ነው ብለው፣ እኔ ምንም ያረኩት ነገር የለም ግን ውዱእ ባረክ ቁጥር አላህ ያገራልኝን ያክል ሰግዳለሁ ብሏቸዋል። ቢላል ጥቁር ባሪያ ናቸው። ከመሆኑም ጋር ጀነት ላይ ከነቢይ ፊት የጫማቸው ኮቴ ተሰምቷል። ኢማን ሰማይ ላይ ሆኖ ወጥቶ ማውረድ የሚችል ሰው ቢኖር እሱና የእሱ ዘመዶች ነበር የሚያወርዱት ብለው ነቢይ ሰልማን አልፋሪሲን አሳይተዋል። ሰልማን አልፋሪሲ የኢራን ዘር። ስለዚህ ከነቢይ ዙሪያ የነበሩ ሰዎች አረብም አረብ ያልሆኑም ነበሩ። አንድ ብሎ ወደ መካ ሲሄዱ ካዕባ ላይ ወጥቶ አዛን እንዲል ያደረጉት ጥቁር ባሪያ ነው። እሳቸው ከተላኩበት ጊዜ ጀምሮ ዘረኝነት እንዳከተመ ለማሳየት ነው። ስንት አረቦች እያሉ ቁረይሾች እያሉ ካዕባ ላይ ጥቁር ባሪያ ሀበሻ ወጥቶ አዛን እንዲል ያደረጉት ሰው ሁሉ አላህ ዘንድ እኩል ነው፣ አንዱ ከሌላኛው የሚበልጠው በስራ በእምነት በስነ ምግባር ብቻ እንደሆነ ለማሳየት ለመግለጽ ነው። ከዛ አስከትለው ወኡሙሁ ቢንቱን ሊዋህቢን አሚና፣ የነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እናታቸው የዋህብ ልጅ ናት፣ ስሟ አሚና ነዋ። ሁለት ነገር ነገሩን ማለት ነው። በዚህ ወኡሙሁ የነቢይ ሰለላሁ ዐለይሂ ወሰለም እናታቸው ቢንቱን ሊዋህቢን የዋህብ ልጅ ናት፣ ስሟ አሚና አሚና ናታ። እንግዲህ ከዚህ የነቢዩ ነቢ ሰለላሁ ዐለይሂ ወሰለም የእናት ስም ማወቅ እንችላለን። የአባቷንም ጭም የአባቷ ዋህብ ነው፣ የእሷ አሚና አሚና ቢንቱ ዋህብ። አሚናም አሚናም ተቀራራቢ፣ ነገር ግን የእናታቸው ስም ትክክለኛው አሚና ነው። አሚና ማለት ታማኝ ማለት ነው። አሚና ማለት ሰላማዊት ማለት ነው፣ ሰላም የሆነች ማለት ነው። አባታቸው አብዱላህ፣ እናታቸው አሚና ናት፣ ያጠበቻቸው ሐሊማ ናት፣ ራሳቸው ሙሐመድ ናቸው። በስም ደረጃ እንኳ ዙሪያቸው የከበቧቸው ስሞችን ትርጉም ብናየው ብንደምረው ብንዘረዝረው ራሱን የቻለ መልእክታ። አባታቸው አብዱላህ ነው። ሌሎች አብዱል ዑዛ እየተባሉ አብዱ ሸምስ እየተባሉ አብዱላት እየተባሉ የነቢ አባት ሲመረጥ ገና ሲወለድ ስሙ ከሌላ ጋር አልተያዘም፣ ከአላህ ጋር የተያዘው አብዱላህ። እናታቸው ደግሞ አሚና፣ አማንን፣ ሰላምን፣ መረጋጋትን የሚያሳይ። ከዛ በኋላ ያጠበቻቸው ደግሞ ሐሊማ ናት። ሐሊማ ማለት ቻይ፣ ታጋሽ ማለት። ከላይ ከታች አላህ ተባረከ ወተዓላ ዙሪያቸውን በመልካም ነገር ደስ በሚል ነገር የከበባቸው ሰው ናቸው። አጅዳዱሁ በይነ ቁረይሽን ካኢና አሉ። አስከትለው አጅዳዱሁ የነቢዩ ሰለላሁ ዐለይሂ ወሰለም አያቶቻቸው በሁለቱም በኩል ያሉት በአባትም በእናትም በኩል ያሉት በይነ ቁረይሽን ካኢና በቁረይሽ የዘር ሀረግ ስር የተገደቡ ናቸዋል። ቁረይሽ ከአረብ ዘሮች መሃል ምርጥ የሚባሉ ጎሳዎች ናቸው። ምርጥነቱ በምንድን ነው? ቀደም ሲል ሰው ጥቁርም ይሁን ቀይ አረብም ይሁን ሌላ ያው ነው ብለን ነበር። አሁን ግን ምን ያለን ነው? ቁረይሾች ከአረብ ዘሮች ምርጦች ናቸው ያለን ነው። እንዴት ነው ምርጥ የሆኑት? ለምንስ ነው ምርጥ ሊባሉ የቻሉት? ጠይብ፣ ምርጥ የተባሉት እነሱ ጋር ከነበረው መልካም ስብዕና መልካም ስነ ምግባር አንፃር ነው።
ከሌሎች የአረብ ጎሳዎች የአረብ ቤተሰቦች ይልቅ እነሱ ይበልጥ መልካም ስነ ምግባሮች ነበሯቸው። የተቸገረን ይረዱ ነበር፣ የተራበን ያበሉ ነበር፣ ሰው ሲበደል ይከላከሉ ነበር፣ ይከባበሩ ነበር፣ ካዕባን ይጠብቁ ነበር ከጥንት ጀምሮ። ስለዚህ በጊዜው ከነበሩት ይልቅ ምርጥ የአረብ ዘር የተባሉት እነሱ ጋር ከነበረው መልካም ስነ ምግባር አንጻር እንጂ ሰዎች በሙሉ አላህ ዘንድ እኩል ናቸው። አንዱ ከሌላኛው ከበለጠም ይበልጥ አላህን በመፍራቱ ይበልጥ ለሰዎች ጥሩ በመሆኑ። በአላህ እስካላመነ ድረስ ሌላ መልካም ጎኑ ሁሉ ዜሮ ይደረጋል አይባል፣ ከሌሎች ሲነጻጸር የተሻለ ነው ይባል። አጅዳዱሁ በይነ ቁረይሽን ከኢነህ የዘር ሀረጋቸው በአባትም በእናትም በኩል የአሚናም የዘር ሀረግ እስከ መጨረሻ ቢቆጠር የአብዱላህም ቢቆጠር በቁረይሽ መሃል የተከበበ ነው፣ ከዛ አልወጣም። ሐዲት ላይ ኢማም ሙስሊም ሌሎችም በዘገቡት ሐዲት ነቢ ሰላቱ ወሰላም ኢነላህ እስጠፋ ኪናነተ ሚን ወለዲ ኢስማዒላ፣ ኪናና የሚባሉ ቤተሰቦችን ከኢስማዒል ልጆች አላህ ምርጥ አረጋቸው መረጣቸው። ወስጠፋ ቁረይሽ ሚን ኪናነተ፣ ኪናና ከሚባሉ ጎሳዎች ደግሞ ቁረይሽ የሚባሉትን አላህ አስበለጠ ምርጥ አረጋቸው መረጣቸው። ከቁረይሽ ደግሞ በኒ ሃሽም የሚባሉትን የነቢ ቅርብ ቤተሰቦችን መረጣቸው አስበለጣቸው። ወስጠፋኒ ሚን በኒ ሃሽም፣ ከሃሽም ቤተሰቦች ደግሞ እኔን የምርጦች ምርጥ አደረገኝ ብላ ያልሆነ ነገር ውስጥ ከመግባት ሰውን ከመበደል ይጠብቃቸው። የነቢ አያት የሆኑት አብዱልሙጠሊብ ቁርአን ሐዲስ በሌለበት ጊዜ እንኳ ኸምር አይጠጡም ነበር ሌሎች እየጠጡ፣ ዝሙትን አይዳፈሩም ነበር ሌሎችም መጥፎ የሚባሉ ክብር የሚነኩን ይርቁ ነበር። ነቢ ሰላቱ ወሰላም ከላይ እስከታች የዘር ሀረጋቸውን አላህ አጥርቶ ጠብቆ ለነቢይነት ያበቃቸው ሰው ናቸው። አባታቸውም ይሁን እናታቸው በዝሙት አልተገናኙም፣ ያኔ ዝሙት በተስፋፋበት ጊዜ ላይ እሳቸውም ከልጅነት ጀምሮ ተጠብቀዋል፣ አላህ ጠብቋቸው። እንደ ነቢይ መሐመድ ሰላቱ ወሰላም የህይወት ታሪኩ በዝርዝር የተነገረ ነቢይ የለም። ሌሎች ነቢያት ውስን ነገሮች ናቸው ቁርአን ላይ የተነገረን፣ ከዛ ውጭ ያለው ታሪካቸው ብዙ ግልጽ ተደርጎ የተነገረ አይደለም። የነቢይን ግን ጥቃቅን ነገሮች ሳይቀሩ ቅድም እንዳልኳችሁ ጸጉራቸው እንዴት ያበጥሩ እንደነበር፣ ጫማ እንዴት ይጫሙ እንደነበረ፣ እንዴት ይበሉ እንደነበር ሁሉ ሳይቀር ተነግሯል። ይህን ሁሉ ልንማር ህይወታችንን በእሳቸው ሱና መሰረት ልንመራ ይገባናል። ዛሬ ትምህርታችን በዚህ ያበቃል። ኢንሻአላህ ተዓላ ቀጣይ ደርስ ላይ የነቢ ሰላቱ ወሰላም ውልደታቸው ምን ይመስል እንደነበረ፣ መች የት እንደተወለዱ፣ በምቀ እንደተወለዱ ቀጥሎ ያሉ ነገሮችን የምናይበት ትምህርት ይኖረናል። ወላሁ ተዓላ አዕለም። ወሰላሙ አለይኩም ወረሕመቱላህ ወበረካቱህ።